فانونا يزيه سمونا قوامو بزو ياسبالو نو لوترو يمنغست طلاتي نبرو فانو اهون رس براسو يميواغا لغزا راسو وغنوچ يمايرارا ودمون يادغ نو باسالفناچو سامنتات وسط የሃይማኖት አባቶችንና ሽማግሌዎችን አግቶ በእንብርክክ ሲያስከረ የነበረው አካል አሁን ደግሞ ባንዳ ብለው ስም የሰጡትን ወጣት ከቦ ማዋከብና መደብደብን ሙያዬ ብሎ ተያይዞታል። ለህዝባችን ነፃነት ስንል ጫካ ገብተናል ያሉት ሰዎች ነፃነት የሚገፉ የጎበዝ አለቆች ሆነዋል። የጎንደር ፋኖ አድዋ ክፍለ ጦር የተባሉ የፋኖ አባላት አንድ ምስኪን ወጣት ከበው በጥፊና በርግጫ ሲያዋከቡት ያየሰው አይ የዚህ መስኪንነት ብሎ ሆዱ መላውሱ አይቀርም። ነጻሊያው ጦት ተማምለው የሸመቁለትን ህዝብ እንደ መዘባበቻ ማድረግን ከየትኛው ታሪክ እንደተማሩት አይታወቅም። ወዲህ አንድን ወጣት ከበው ሲያሰቃዩ ወዲያ ደግሞ ጋዜጠኛ አፈነው ሲገርፉ ለህሊናቸው ያደሩ አንዳንድ ወዳጆቻቸው ደግሞ ምናልባት ቢሰሙን ብለው ምክር ቢጤ መላክ ጀምረዋል። ይሄው የራሳቸው አንደበት የሆነው አበበ በተማጽኖ አደባባይ ላይ ሰሞኑን ከተደረጉ ነገሮች በትናንትናው ዕለት እንግዲህ ሁርለት ነው የተመለስኩት። ሁርለት በድምጼ አስተላልፈላችኋለሁ ታስታውሱ እንደሆነ በድምጼ ብቻ በቴሌግራም አስተላልፈያለሁ። አሱና ኢንተርኔት እንዳገኘው ያንን አድርጋለሁ። ዘ ሴም ታይም ሁርለት ኢንተርኔት እንዳገኘሁም ለስክንድርም ለዘመንም ልክያለሁ። ላስረስም ለሌላው ወንድማችን እንደዚሁም ልክያለሁ። ሌላው ወንድማችን ምለው ያው ሪፖርት ያረጋል ቃል ያቀበላል ለዘመና ያገናኛል ስለማቀው ለሱም ልክ ያለሁኝ። ከላኳቸው መልእክቶች አንዱ በፍጥነት መደረግ ያለበት ነገር የጀግናው ጋዜጠኛ የወንድማችን ይወግድረስ መታሰር ነው። ይሄ በምንም መመዘኛ ተቀባይነት የለው። በውስጥ መስፈር እንዲፈታ አቤቱታ ልኬ እስካሁን መልስ አላገኘው። አሁንም መልሳቸውን ተጠብቃለሁ። እኔ ዝርዝር ባልሄድበት ደስ ይለኛል። ይሄ ወንድም የሐሳብ ልዩነት ነው ያለው ከእናንተ ጋራ በቃ ልቀቁት። ልቀቁት የሐሳብ ልዩነት ነው ያለው። እናንተ ሐሳባችሁን በነፃ ያራመዳችሁ ሐሳባችሁ ተቀባይነትን ለማረግ እንደምትጥሩት ሁሉ እሱም በነፃ ሐሳቡን ያራገበ ተቀባይነት ለማግኘት ይሞክር። ሲሆን መፍቴው ቅድም እንዳልኳችሁ ነው። አመራሮች ናችሁ ቁጭራችሁ መፍታት ያለባችሁ። ተከታዮቻችሁማ እናንተን የጠቀሙ እየመሰላቸው ያኛውን መጎንተል ያኛውን ተማረግ የተለመደ ኮ ነው። ወደሽ ከተገፋሽ ቢረግጦሽ አይገፋሽ ነው ይባላል። እናንተ ከዋናውና መሪዎች ልክ አይደለም ከተባባላችሁ በኋላ ደጋፊዎቻችሁ ምን ማረግ አለባችሁ? ከመቋሰል ውጭ ምን አማራጭ አላችሁ? የሰጣችኋቸው ጣፋንታኮ ተባሉ ነው በቃ። ከመባላት ውጭ ምን ያርጉ? እነዚህ ሰዎች እንዴት ባለ ጥላቻ ልባቸው እንዳቀመ ባይታወቅም የነገሩ ሁሉ ምንጮች ሆነው ዛሬም ድረስ ከጎጃምና ሸዋ ጉብታዎች ላይ ተቀምጠው ይዛዛታሉ። የጎጃሙ ዘመነ ካሴ ወደ ሸዋ የሚያስወነጨፈው የቃላት ጥይት አለፍ ገደም ይያለ ብቅ የሚለውን እስክንድርን ሊያስበረግገው አልቻለም። ሸዋ ላይ ከተመው በርቀት የሚጣራው እስክንድርም ምን መግለጫ ቢያወጣ ምን ዶላር ቢቆጥር የዘመነን ሰስብልት ሊያገኝ አልቻለም። በመሃል ቤት የሁለቱ ሰዎች ደጋፊ የተባሉ የሚለቀሙ ፋኖች ብቻ ዳፋው ደረሳቸው። ለዚህ ነው ዶክተር ዮናስ ብሩ ዘመነንና እስክንድርን መሪዎች ሳይሆኑ አክቲቪስቶች ናቸው ብለው ማቃለላቸው። ዓለም እየተቀየረ ሲመጣ ደግሞ ያንተም ፍሬም ኦፍ ማይንድ ከዓለም ጋር እየተቀየረ መምጣት አለበት። የዓለም አመለካከት መገንዘብ ከዛ ጋር አብረን ባህላችንን እያደስን የግሎባል ሲቲዝን መሆን ያለብን ጊዜ ነው። የኛ ግን እንደዛ አይነት ጊዜ አይደለም ያለነው። በተለይ የአማራውና የትግራዩ ካልቸር ለዛ መች አይደለም። ለዛም ነው ሪሊ አንዱ ትልቁ ችግራችን። አሁን የአማራው ታሪክ ችግሩ ከየት ነው መጣው አልከኝ እንደሆነ አንደኛ ከባህሉ ነው፣ ሁለተኛ ኢንተሌክቹዋል ማውጣት አልቻለም። ኢንተሌክቹዋሉ ማውጣት ስላልቻለ አገሪቷ ባሁኑ ጊዜ የአማራው ፖለቲካ የሚዘወረው እንደንዝርት በአክቲቪስቶች ነው። እና አሁን ይሄን ኢትዮጵያን ለሚያክል ሀገር ናርታሙ አያሌው ትልቅ ሚና አላቸው። አሁን በዚህ ያለው ኮንፍሊክት ውስጥ 10 20 የኢትዮጵያ ኢንተሌክቹዋል ካለው ኢንፍሉዌንስ ይልቅ አንድ ሀብታሙ አያሌው ያለው ኢንፍሉዌንስ የበለጠ ነው። አሁን ለተፈጠረው ኪዮስ ማለት ነው የኢንተርናሽናል የኢንተሌክቹዋል ክላሱ አዛን ኢንተሌክቹዋል እንትን ምንድነው ፋንክሽን ማድረግ ስላልቻለ ያ የፈጠረው ቀውስ ነው። በአክቲቪስቶች ተያዘ። በአክቲቪስቶች ሲያዝ ደግሞ እንደነስክንድርና እንደነመለስ እንደማን ነው እዚህ ያው ጎጃም ያለው سمول جايات اللي أونك زمنك عسي زمنك أنا زمنك عسي نزين قديش أكتيفيستوش أنا مثل أشون أشونجي مريوت شادلو أسرع داريوت شادلو إن ده تروسيل سينتلكتشوال ما يدلو أكتيفيستوش نبرونا إيه يقولوا شيء غريب متى وأكتيفيستوش جودك أكتيفيستوش ده مو باستراتيجية من مرو صايهم بهوي هوي تاي من مرو ناتشو شيء قصي متى أمثي هاي فلقوم ريتوريكال ناتشو يانو يا مرا كلكو شيء غرو ሰዎቹ የሜዳውን ትግል እርግፍ አድርገው ተተው ሚዲያ ላይ መቧቀስ ከጀመሩ ሰነባብተዋል። የየራሳቸው የሚዲያ ጋር ፈላልገው በየቀኑ በስልክ መስመር እየገቡ ሐሜቱን ያደሩት ይዘዋል። ከዚህ ቀደም መንግስት ላይ ይመዘዝ የነበረ ሰይፋቸው ዛሬ በየማህበራዊ ሚዲያው ወደ ተሰጣው ሐሜት ዞሯል። አንዱ ያንዱን ጉድ መዘክዘክ፣ አንዱ የሌላኛውን ሚስጥር ማውጣት ነው የዚህ ጊዜ የጦር ዕቅዳቸው። ናላቸው ሰማቸውን ባፈነጉስነት የቀጠሩት እነ ዘመነ ካሴ በፊት ፋኖ ማርሸት ነበር የወሬ ወንዛቸው። የምናላቸው ሰማቸው የወሬ ቀለብ ሆኖ ወራትን ካስቆጠረ በኋላ ፋኖ የማርሸት በረግጣቸው ያልተጠበቁ የወሬ ቦምቦች ምክንያት አሁን ላይ ገለል ተደርጓል። በርሱ ቦታ መራቂው አጠነው በሰል ያለ ነው የተባለለት አስረስ ማረዳምጤ ነው መግለጫዎችን እየሰጠ ያለው። ታዲያ ከሰሞኑ እነዚህ መግለጫዎች በስተው ወደ መንግስት ተጠምደው የነበሩት የመረጃ ራዳሮችም ወደ እስክንድር ተዛውረው ሲገኙ ጊዜ ነማስረሻ ሰጤ ዝምታቸውን ወደ መስበሩ አምርተዋል። እስክንድር ነጋና ማስረሻ ሰጤ ደግሞ በፊናቸው የቀጠሩት አፈቀላጤ ኢትዮሶስ 60 ይባላል። ናብታሙ አያሌው የእስክንድሩን ቡድን ለማገልገል ሌትና ቀን እንቅልፋቸው ይሰራሉ። በዚህ መሰረት ነው የሰሞኑ የጎጃም ዘ ፕሮፓጋንዳ ሲበዛ ማስረሻ ሰጤ ከብሩክ ይባስ ጋር ብቅ ብሎ አፈርንባቸው ያላቸው። ትግሉን ፈጽሞ ያጠፉትም የተወሰደ ባሰብነው ፍጥነት ልክ ላያስኬደን ይችላል። ባሰብነው ፍጥነት ልክ ላያራምደን ይችላል እንጂ ትግሉ ላይ እነዚህ ጎልተው አይወጡም። ከትግሉ ላይ ካለው ተዋጊ ካለው ትክክለኛ ታጋይ በላይ እነዚህ ሰዎች አይደሉም። ምን አልባት በሆነ አጋጣሚ ሚዲያ ላይ ቀድመው ወጥተው ሊሆን ይችላል። ሚዲያ ላይ ሌላ ነው፣ መሬት ላይ ያለው ተዋጊ ግን እነሱ የሚሉትንም አይሰማ፣ እነሱ በሚሉት ልክም ደግሞ ተግባር ላይ እንቀሳቀሱም እና እንሰማለን፣ እንደዚህ ተባለ እንላለን፣ እናፍራለን። እውነት ለመናገር ያሳፍራል። ሌላው ስለማይናገር አይደለም፣ ሁላችንም አማርኛ ተናጋሪዎች ነን። ስለማንናገር አይደለም፣ ብንናገር አንደኛ ሚስጥር ይወጣብናል፣ ሁለተኛ ትግሉን እንጎዳለን፣ ሶስተኛ የህዝብን ስሜት እንጎዳለን፣ በአራተኛ ደግሞ ጠላት ደስ ይለዋል። ጠላት ደስ እንዲለው አልፈልግም። እስካሁን ድረስ እኛ ያደረግን ያለነው ጠላት ደስ እንዳይለው እና የህዝባችን ስሜትም እንዳይጎዳና በሶስተኛ ደግሞ ትግሉን አስበን ብዙ ነገሮችን እየቻልን ነው ይሄና ሚዲያ ላይ ወደዚህ ወደዚያ የሚባሉ ሐሳብ የሚሰጡ ከ3 ከ4 የማይበልጡ ግለሰቦችን እንሰማለን። እነዚያ ብዙሃኑን የያካባቢውን ማህበረሰብ ማይወክሉም፣ የአማራን ህዝብ ማይወክሉም፣ የፋኖን ትግልም ደግሞ በፍጹም መመለስ አይችሉም። ሰርጎ ገብ አለ። ሰርጎ ገብ ከጀርባው ባለ ሀብት የሚደግፋቸው ብዙ አሉ። እነከሌ ማለት ይችላል። አያስፈልግም። ባለ ሀብቶችም ተመክረው እንዲመጡ እንፈልጋለን። እነዚህ ወንድሞቻችንም ተመክረው ወደ ትክክለኛው ትራክ እንዲገቡ እንፈልጋለን እና በእያንዳንዱ በሚሰጡት ኢንተርቪው ውስጥ እኛ አፍረን ተሸማቀን ሞት ሆነን ለመናገር ከነዚህ ጋር አብራችሁ ነበራችሁ ወይስ እንባሉላ የማንከደው ሆኖ ወንድሞቻችን የማንከደው ሆነን እንጂ የሚያሳፍር ነው። ከነዚህ ጋር አብሮ መቀጠል አብሮ መታገል ሁሉ ይከብዳልና እነዚህ ተልኮ ያላቸውን በሂደት ከህዝብ እየተነጠሉ መጥተዋል። በሂደት ከትግሉ እንወጣለን። መጨረሻ ላይ የተሰጣቸውን መኪና ይዘው ወደ ፕሬዝዳንት ቢሮ እና ሌሎች የመንግስት ቢሮዎች ሄደው ይቀላቀላሉ። የተነቃባቸው ለት እሱም እድለኛ ከሆኑ ነው እና በትግል መቀለድ ያስፈልጋል። ጓደኞቻችን እየገበርን ሰውነታችን መያዝ የሌለበትን መልክ እየያዘ ለትግል ብለን እየለፋን በሞት ወንድሞቻችን በሞት ጓደኞቻችን መቀለድ ግን ዋጋ ያስከፍላልና በዚያ ልክ እንዲያዝልኝ ፈልጋለሁ እንዲህ ካሉ የሚዲያ ትግሎችና አገታዎች ባለፈ አንዱ የሌላውን ወታደር የማስቆብለል ዘመቻዎችም ተጧጥፈው ቀጥለዋል በተለይም ከሰሞኑ ኮሎኔል ጌታውን የተባለ ግለሰብን አስመልክቶ የታየ ያለው ሩጫ መቼም ለጉድ ነው ኮሎኔሉም የዚህን ሰሞን ፋሽን በሆነው የስልክ ንግግር ጠለፋ ሰለባ የሆነ ሰው ቢሆንም የዘመነና የስክንደር ቡድኖች እሽታውን ለማግኘት ብዙ የጣሩለት ያለ ሰው ነው ለመሆኑ የዚህ ፈላጊው የበዛ ሰው አቋም እንዴት ያለ ነው ሰሞኑን በዙሪያው የተከሰቱት ነገሮችስ ከገዛ እንደበቱን እንስማው ምንድነው እኔ መጀመሪያ ማላማዬ ለፈቲያ ማረጋዝ ነው ለሶታም ወንድሜ ዘመነን ዘዛብኝ ጽፌልኬ እንግዲህ አይነት ማቴሪያል ከልዩ ልጅ የመጣሁት ማቴሪያል አለኝ ይሄን ማቴሪያል ይዤ ለወጣ ነው ለላልብኝ ልቻለው ተለውጣ ብለዋል አሉ ይበላ በተላከው በኩል ወጣሁኝ ከዛም በኋላ ምዝባይ ኃይል ብዬ ነው እኔ ተሱ ጎን ሆኜ እሱም በመልከው መልክቱን እየፈጸምኩኝ ሁለት ጊዜ አጣይ ነው መልክት ይላከለኝ በዛ በኩል እየፈጸምኩኝ ያድራጃውን የኖርኩ ነኝ በርግጥ ተወርቶ አልከም እንደወጥር ከናርገውና ግን ደግሞ አሁን ሰሞኑን ወደነት ክንድር ሆነሃል የሚል ነገር መጣ አይ መጀመሪያ ብዙ መግፋቶች ነበሩ ብዙ ግፍቶች ነበሩ ከገፍቻለው እየተወሰነ ግን ደግሞ ሰውየውን ያገናኙኝ አልቻሉም ነበር አለቃችን ማለት ነው ለምንድነው እኔናሱ ብንወያይ ትልቅ ጉልበት እናገኝ ሆነ ጉልበት እንዳናገኝ የሚፈልጉ ሰዎች ግን አራርቀውን ቆይተዋል ይሄው አንድ አመታችን ነው ሐምሌ 29 ሊመጣ አንድ አመታችን ነው ግን ደግሞ ወደዛ ገብቷል የሚል ግሩምታ ሲመጣ አይ እሺ እኛ አልገበኝም እኔ ወታደር ነኝ ፖለቲካ አላውቅም ወታደር ነኝ ተዋጊ ነኝ ስለዚህ ይሄ ፖለቲካ አልገበይ ሆኖ ከሆነ እሺ አስረዱኝ እንወያይና እኔ አሁን ቢሆን ወዲህ ምልበት ነገር የለም በድሮዬ ልክ ተከትላለሁ እናንተ ማግዙኝ በያልኳቸው ሻሉ እንግዲያስ ማን መጣ ያግኙ ተባለ እና ላመኑትና እናስናባት እና ሳምነው ደዋቸው ተሉነ መንገው መጣው እንዲያገኙን ተነጋገርነ ከተነጋገርነ በኋላ በቀጠሯቸው ልክ መጣው ዲላሞ ገቡ ለዛሬ ቀጠሮ ይዘን ይያለ አላት በጧት ተነስቶ ይስማላ ቀጠናን ወረረ ደዋቸው ፈርነ መንገው ዲሽካዘው መጣው ተረባርበን ይስማላ ያለውን ጥላት አባረርነ የርፈስ እናርገው ወይ ይሄ ነገር ጥሩ ነው ተው እንጂ ለተፈቂው ተውንጅን መጥፎ ተባሳጥለን እንዳናልፍ ይሄ የሚጠቅም አይደለም ለጥላትን መሳቂያ ይሆነን ነው በጋሽ አስተግጥ እየተቆጨን ይያለ አሁን ደግሞ ሌላ ታሪክ እንዳይተገም መጥፎ ታሪክ ነውር ነው ራካቹ ሽማግሌ መጣዋል ምን ነጋገረው የጋራ ዲስከስ እናርገው እየመጡ ነው ከነሱ ጋር ተነጋግረናል ባላችሁ ቆዩ ብንላችሁ እሺ በቃ ሲሉ ቆዩና እነዛ ሽማግሌዎች እስከሚመጡ ቦታ እየተከታተሩን ቀጥታ ኃይሉን መርተው ጭምባ ገቡ ተባለ ተጭልባም ደግሞ ወደዚህ መጡ ተባለ እንዲሁም ከዛ ከመጡት ሽማግሌዎች ጋር አይደለም ተወያየው ከኛ ጋር ነው ተወያይ አሉኝ አዋ ሁለት ሽማግሌ እንዴት ይከተራል ሁለት ውይይት ባንድ ቀን እንዴት ይከተራል እናንተ ጦር መርታችን እየመጣችሁ ያላችሁት እኔ ደግሞ ከነዛ ጋር ልንወያይ ነው ቀጠሮ ያዝነው ይሄ ነገር ጦር ነው ያላችሁ አይ እንግዲያማ በገባህበት ገንተን አንቀንም ወስደህ አሉ ነው አይደለ አው እሺ እኔ ሙቼ ዛሬ ታንቄ ተወስጨው ሙቼ አማራ ነፃ የሚወጣ ከሆነ በዛሬው ዕለት እኔ ራሴን አጠፋለሁ ሲሉ ላይ ራሴን አጠፋለሁ እውነት ነገ ጧት አማራ ነፃ የሚወጣ ከሆነ ይሄን ተከትሎ በኮሎኔሉ በስከንደር ነጋ እንዲሁም በዘመነ ካሴ ዙሪያ ያሉ ሁነቶችን አስመልክተው ብዙዎች ብዙ ይያሉ ነው በተለይም የድጋፍ ስሜታቸው ወደ ዘመነ ካሴ ያደላባቸው ሰዎች ስከንደርን መተቸት ኮሎኔሉን ማሳደድ ተገቢ ነው ባይናቸው ስለ ኮሎኔሉ አሁናዊ ሁኔታ ሲናገሩም በትግል ውስጥ አለመስማማቶች እንዳሉ የሚያምኑ ግለሰቦች በአንድ ውስጥ አንድ አመራር እንዲሆነ ብሎ ትልቅ አጀንዳ ሆኖ መወራቱ ፋኖ ላይ ያለውን ችግር ያሳያል ይላሉ ምክንያታቸው ደግሞ ትግሉ ከግለሰብም በላይ ነው የሚል ነው ይቀጥላሉ እነዚህ ሰዎች ኮሎኔሉ ለአማራ ፋኖ በጎጃም የእዝሰንሰለት አልታዘዘም ብሎ ለብቻው መለየቱ ስተት ነበር በስንት ትግልና ጥረት አንድ የሆነውን የጎጃም ፋኖ አደረጃጀት ማዳከም ወይንም ለመከፋፈል መሞከር ትልቅ ስህተት ነው ኮሎኔሉ ከሌሎች እዙ አመራሮች ጋር ልዩነቶች ሊኖሩት ይችላሉ ምናልባትም ያከር ልዩነት ካለ ትክክል የነበረ ሊሆን ይችላል የፈለገ ነገር ቢሆን ግን መለየት አልነበረበትም ሐሳቡ ተቀባይነት ካላገኘ በውስጥ ተቀባይነት እንዲያገኝ ማድረግ ጊዜ ወስዶ በእዙ መዋቅር ውስጥ መስራት ነው የነበረበት ከርሱም ከዘመነም ከማንም በላይ የጎጃም ፋኖ አንድነት መቅደም ስላለበት በአንድ ውስጥ ያለ አመራር ለእዙ መታዘዝና መገዛት አለበት የፈለገ ማረግ ቢኖረው ማንም እየተነሳ የራሱን ቦዲጋርዶች ይዞ የሚሄድ ከሆነ ለምን ታዲያ እዝ ማቋቋም አስፈለገ ያማራ ፋኖ በጎጃም ውስጥ የተከፋፈለ ፋኖን የሚበታተን ማንኛውም አይነት ንቅስቃሴ እንዳይኖር ማድረጉ ተገቢ ብቻ ሳይሆን አስፈላጊ ነው በጎጃም አንድ አመራር አንድ እዝ ነው መኖር ያለበት በዚህ ረገድ ኮሎኔል ጌትነት በጎጃም የተወሰነ አካባቢ ይዞ እንዲንቀሳቀስ ዲፈቀደለት አይገባም ኮሎኔል ጌትነት ከትግሉ በላይ ስላልሆነ መስመር እንዲይዝ በመከርና በሽምግልና ይሁን በወታደራዊ እርምጃ ለአማራ ፋኖ በጎጃም እዝ ስር እንዲሆን ለማድረግ እየተሰራ መሆኑ ጥሩ ነው በማለትም እነዘመነ ካሴ ኮሎኔሉ ላይ ይወሰዱ ላሉት እርምጃ ድጋፋቸውን ይሰጣሉ ኮሎኔሉን ለማግባባትና ለማነጋገር ጥረቶች እየተደረጉ ነው አማራ ፋኖ በጎጃም አመራሮች መቸኮር የለባቸው እስከመጨረሻው ለሽምግልና እድል መስጠት አለባቸው የሚል ምክር ሐሳብም ያቀርባሉ ኮሎኔሉ እሺ ካለ ለሰራው ስህተት ኃላፊነት መውሰድ ፋኖችንና የጎጃም ህዝብን ይቅርታ በመጠየቅ ወደ ነበረበት ኃላፊነት ባይሆን እንኳን ተመሳሳይ ሌሎች ኃላፊነቶችን እንዲይዝ ተደርጎ ህዝብን እንዲከስ እድል ቢመቻችለት ጥሩ ነው ከዚህ ውዝግብ ጀርባ ውጭ ነው ኮሎኔሉን ያማራ ህዝባዊ ሰራዊት አካል እንዲሆን ለማድረግ ከሌሎች የጎጃም ፋኖ ወንድሞቹ ጋርም እንዲቃቃር የየለሉት ያሉ ሰዎች ሳይኖር አይቀርም ነው የሚባለው ኮሎኔል ጌትነት የነዚህን ሰዎች ወጥመድ ውስጥ መግባቱ ዋጋ ያስከፈለው ያለ ይመስላል መከረኛው እስክንድር ነጋ ከዚህ ጉዳይ ጀርባም ስሙ የተነሳ ነው የጎጃም ፋኖችን ለመከፋፈል የሚሞክሩ እስክንድር ነጋ ጆቻቸውን ይሰብስቡ የሚል ማሳሰቢያም እየተሰጠበት ነው በተለይም ደግሞ በሸዋ ያሉ ወገኖች እስክንድር ነጋ ሸዋ ተቀምጠው ጎጃምን እንዲያምሱ ሊፈቀድላቸው አይገባም በማለት የሸዋ ፋኖች እስክንድር ላይ እንዲነሱበት የሚጎተጉቱም ሞልተዋል እንግዲህ ፋኖ በዚህ ወቅት መንግስት ገለብጣለው ታሪክ ቀይራለው ብሎ የገባበት ትግል በተፈጠሩ አለመግባባቶች የተነሳ የውስጥ ሽኩቻ ላይ ተጠምዷል